የሰሎል ቡድን አባላት ባህላዊ አልባሳትን ተጋግዞ መልበስ እና እርስ በርስ የማስዋብ ሥራ የቡድኑ ቅድመ ዝግጅት አካል ነው። የተሰራው ስሬት አንድ ግራ ይባላል። አንድ ግራ ስሬት ምን ሰራው ያገባ ወይንም ያላገባነን። ይሄ ደግሞ የራያ ልጆች ጸጉራችንን በጣም ስለሚለዝም አይነት እንዳይበላይ ማለት የዛው ምልክት ነው ላይነት ማለት ነው። ይሄ ደግሞ ትፍትፍ ይባላል። ልጅ አገረዶች ብዙን ጊዜ የሚለብሱትኝ በእኛ በራያ ያላገባች ህፃን ልጅ አገረት የምትለብሰው ትፍትፍ ነው። እቺ ደግሞ ጥልፍ ናት። ስንደዶ ነው የምትባሉ። ከከብቶች ቆዳ የሚሰራ ለሴቶችም ለወንዶችም የሚሰጥ ጥርጥ ጫማ ይባላል። አሸንድዬ ሆ አሸንዳ ሆይ እርግፋንንም ወይ ይህ ውብና ማራኪ ባህላዊ ጨዋታን የቆቦ ከተማ በመዋዜማው ታላቅ ህዝባዊ ትርኢት ለይታም ቀርቧል። ሌላው ደግሞ ቆቦና ራያ ቆቦ አካባቢ ለባል ቀናት ባህላዊ ምግብም ለታዳሚዎች የቀረበበት ሁኔታ ነበር። ይሄ መንገሌ ይባላል። የሚሰራው ከበቀሎ ነው። ከበቀሎ ያው ጓደና ሲከድ ለጓደና ብለን ባገልግል አዘጋጅተን እንልካለን። ይሄ ማንኛውም ጊዜ ይዘጋጃል። አይ በዓል ሳይሆንም ሆነም ለጓደና የሚዘጋጅ መንገሌ ነው። ይሄ ነባብሮ ይባላል። ነባብሮ ደግሞ የጥፉቃ ግዜ የሚዘጋጅ ነባብሮ ነው። ለምንድን ነው የሚሰራው? የከጤፍና ከጃምዩ የሚሰራ ነው። የጥፍቆ ይባላል። ጥፍቆ ማሽላ ሲወቃ የሚሰራ በጃምዩ ከጃምዩ የተሰራ። ሌላ ምን አለው? ማሽላ ጃምዩ ማሽላ ሰራን ኑግ አለው። የቂጣን ማንኛውም ግዜ የባል ያው ብሉሊ ጠጡሊ ለማለት እንሰራለን። ቂጣ ነው። ሌላ ምን ይደረግበታል? ነጭ ስንዴ ነው። ከነጭ ስንዴ ነው። አዎ። ሌላ ምን ይቀባል ወይስ ምን ተደርጎበት ነው? እንደዚህ ይበላል? በወተት ይበላል። ያው በቅቤና በዋዜም ለቅልቀን እንበላዋለን። ይሄ ጨዋቃ ነው። ጨዋቃ የሚሰራው በመንገሌ ሆኖ በቅቤ በበርበሬ አብሮ የሚሰራ ነው። ጨዋቃ ቅመሶ በጣም ይጥማል። በጣም ነው የሚጥመው። ጥሩ ነው። እነዚህ ስምኖች ናቸው። ይሄ ጥሬ ገንፎ የጫጉለኛ ሲጨጎሉ የሚሰራ ነው። ይሄ በወተት ነው፣ በጥሬ ወተት የሚበላ ነው ጨዋቃው። ይሄኛው ደግሞ በእርጎ ተደርጎ ለጫጉለኛ አማች ሲሆን ለሙሽራዎች የሚቀርብ ነው። ለበዓል ደግሞ ያው እናዘጋጀዋለን ሁሉንም ነገር። ያቺስ ገንፎ ትለያለች? ይሄ ገብስ ነው። ገንፎ ገብስ ነው። ሁሉ ያ ገብስ ነው የተፈጨ ነው። ይሄ በጥሬው ነው ገንፎ የሚሰራው። ገብሱ የራያ ህዝብ የሚመገበው መንገሌ ተብሎ የሚጠራ የባህል ምግብ አለ። መንገሌ በወተት ነው በብዛት። እንግዲህ መንገሌ ከበቆሎ በብዛት ከበቆሎ የሚሰራ የባህል ምግብ ነው። ከወተት ጋር ነው ያን የባህል ምግብ የምንመገበው። ይሄን የባህል ምግብ የተመገበ ወንድም ሆነ ሴት እንግዲህ በውበትም በጥንካሬም ብዙ የሚያመጣው ውጤት እንዳለ ግልጽ ነው። ይሄን የባህል ምግብ የሆነውን ወተትና መንገሌ የተመገበ ሰው በቀላሉ ለችግር የሚበገር አይደለም። የሰሎል በዓልን ለማድመቅ የሰቆጣ ልጃገረድና ጉረምሶች በሻደይ ስልት አጨፋፈር በማራኪ ግጥም በታጀበ ሁኔታ ዘፍነውለታል።
በራያ ቆቦ አካባቢ የሚከበረው ሶለል ከሌሎች አካባቢ ለየት የሚያደርገው ነገርም አለ። በራያ ቆቦ ለየት የሚያደርገው አልባሳቱ የተለየ ነው። የጸጉር አሰራራቸው የተለየ ነው። አጋያያታቸው የተለየ ነው። ኢቭን አጨፋፈራቸው የተለየ ነው። አያጨፋፈር ስልቱ ዜማዎቹ እንዳሉ ይሆን ስልታቸው በተለያየ መንገድ በወጣት ሴቶች በወጣት ወንዶች በልጃገሮች የምታየው አጨፋፈር ባህሪ ይላያል። ይህን የተከበረ ባህል ለማጉልበት የላቀ ሚና መጫወት የሚችሉ ወላጆች ትኩረት ሰጥተው እንዲሰሩ ያስፈልጋል። ልጆቹን ደግሞ ባህላቸውን ወጋቸውን አውቀው እየተኮተኮቱ አድገው በበለጠ እንዲያከብሩትና ክብር እንዲያገኝ ሶለ በዓል በማጣናከር ክብር እንዲያገኝ ለማድረግ ልጆቹን ኮትኩተን ለማሳደግ በቀጣይነት ደግሞ የበለጠ ለማጣናከር ዝግጁ ለማድረግ የሚረዳ ነው ለማለት ነው። የድሮ ወላጆቻችን አባቶቻችን ወላጆቻችን በተሻለ ሁኔታ የሚከበርበትና በዓላችን በደመቀና ባማረበት ሁኔታ ይከበር ነበር። አሁን ባለንበት ሁኔታ ይሄ በዓል ደግሞ ኦልሞስት ህፃናቶች በተለያየ አገር ባህል በውጭ ተጽኖ ፍሬ ወደቁበት ሁኔታ እንዳለ ነው እያየን ያለ ነው። ስለዚህ ይሄን በዓል ለማሳደግ አሁን ወላጅ ከፍተኛ ርብርብ እያደረግን ያለ ነው። እኛም ያሉ ልጆች ይሄን ባህል አውቀውት ለምደውት አካካቢያቸው በዘለለ ለሀገራቸውም የተሻለ እንዲኖርና በዩኒስኮም ጭምር እንዲመዘገብ ነው ሰፊ ስራ ስራ ለምለን ያሰብን ያለ ነው። ይሄን ለማድረግ እንግዲህ እንደሚታየው በርካታ ስራዎች ነው እየተሰሩ ያሉትኝ። አሁን ጻናቶቹ ኦነል ለማናገር በጉጉት ነው እየጠበቁት ያሉት ይሄን በዓል። ምክንያቱም እንዳልኩትኝ እየተረሳ የነበረ ባህል ነው። አሁን ባህሉን ሲገነዘቡ ስናስረዳቸውና ሲያውቁት ከትልቅ ከያቶች ከኛ እናቶች አባቶች ሲረዱ ባህሉን ትልቅ ትርጉም እንዳለ በመረዳት አሁን ጻናቶቹ እዚህ ነው የሚገኙት እየጨፈሩ ነው የሚገኙትኝ። ሶለል በዓል በህብረተሰቡ ዘንድ በተበጣጠሰ ሁኔታ እየተከበረ ቢቆይም እንደ ክልል የተሰጠው ትኩረት አናሳ ነበር። በራያና ቆቦ አካባቢ የሚታወቀው የሶለል የልጃገረዶች በዓል በሚፈለገው መጠን በማሳደግና በማጉልበት የህብረተሰቡ የእናቶቻችን የአባቶቻችንን ታሪክ ለሚቀጥለው ትውልድ ከማስተላለፍና እንዲያድግና እንዲጎለበት ከማድረግ ጋር ተያይዞ ከዚህ በፊት በሰፊውና በጎላ መንገድ የሰራንበት ሁኔታዎች የለም ብሎ መውሰድ ይቻላል። የባህሉን ቀጣይነት ለማረጋገጥ ዋናው ስራ ባህሉን ማክበር ነው። ባህሉን ማረጋገጥ የሚቻለው ባህሉ ሲከበር ትልቆቹ ለትንሾቹ ባህላዊና መንፈሳዊ እሴታቸውን ማውረስ ይችላሉ ማለት ነው። ይህንን እድል ለመፍጠር ነው በዋናነትም ባህሉን እያከበርን ያለ ነው። ባህሉ በጣም ብዙ እሴት አለው፣ ብዙ ጥቅም አለው። ዋናው ጥቅም አጠቃላይ ህዝባዊ ንቅናቄ፣ ህዝባዊ ትስስር ነው የሚፈጥረው። በህዝቦች መካከል በአማራ ክልል ውስጥ ባሉ ህዝቦች፣ ከአማራ ክልል ውጭ ባሉ ህዝቦች መካከል ባህላዊ ትስስር የሚፈጥር ባህል ነው። ከኢኮኖሚ አኳያ ጥሩ የቱሪዝም ምንጭ ነው የሚያገለግል ነው። እዚህ ጥሩ ባህል አለ፣ ከዛ ባህል ጋር ተደምሮ ጥሩ የቱሪዝም አቅም ሊሆን የሚችል ስለሆነ እንግዲህ የተጀመረውን ጥረት አጠናክረን እንቀጥላለን። በዋናነት ያው ባህሉ የበለጠ እንዲያድግ ህብረተሰቡ ላይ መስራት አለብን። ህብረተሰቡ የራሴ ነው ብሎ እንዲይዘው ማድረግ ይገባል። ምክንያቱም የኖረውም ማህበረሰቡ ውስጥ ነው። ማደግ ስላለበት ግን ማህበረሰቡን የበለጠ ሊንቀሳቀስ የሚገባበትን ሁኔታ መስራት አለብን የሚለውን ነገር ነው። ከሌሎች አካባቢዎች የሚለየውም የራሱ ባህሪዎች አሉት። እነዛን ባህሪዎች በጥናትና ምርምር ከአካባቢ ካሉ ዩኒቨርሲቲዎች ጋር በጋራ በመስራት የበለጠ እንዲጎላ መደረግም አለበት። ይህንን ይዘን ማህበረሰቡ ጋር በጋራ መስራት ከቻል ያለውን ነገር ውጤታማ አድርገን ሶለል ልክ ሌሎቹ አሁን በደረሱበት ደረጃ በአጭር ጊዜ ማድረስና እውቅና እንዲያገኝ ማድረግ የሚቻልበት እድሉ አለ ብዬ አስባለሁ። Yeah.
ህብረተሰቡ አወቀው ማለት የቱሪስት መዳረሻነት ይሆናል። የቱሪስት መዳረሻነት ሲሆንና የህብረተሰቡ ቋሚ እሴት ሲሆን በሂደት ይሄ ለዓለም ቢተዋወቅ ጠቃሚ ነው ወደሚል ይሄዳል። ስለዚህ የኛ ግብ የመጀመሪያው መጠበቅ ማስተዋወቅ ወደ ትውልድ ማሸጋገር ነው። እግረ መንገዱን የቱሪስት መዳረሻ ሆኖ በመስህብነት ዜጎች እንዲያውቁት ማድረግ፣ ከዜጎች አልፎ የዓለም ቱሪስቶች እንዲያውቁት ማድረግ፣ ከአገር ከቀበሌ ከዞን ከክልል ከአገር አቀፍ አልፈን የዓለም ቅርስ እንዲሆን በራሱ ጊዜ የሚመጣ ነው። ይህ ባህላዊ ደማቅ ባህልን ከአሸንዳ ሻደይ እና አሸንድዬ ጋራ ለዩኔስኮ ለማስመዝገብ ጥረት እየተደረገ ነው። ያላችሁ ባይ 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 ባይ